EthiopikaLink. እሺ አድማጮቻችን ኢትዮፒካሊንክን እየለመጣችሁ ነው በፋና FM 98.1 ላይ infotainment እና entertainment ጉዳዮች አሉን። መጀመሪያ infotainment ጉዳይ አንሳና የነባቡን አንሳ። የሚነገረው አይሻልም? የሚወራ አይሻልም ነው የነባቢነስ? አይ በሁለት ክፍል ስለሆነ ብዬ ነው። አሁን አንድ የተወሰነ አንስተን ከዛ በኋላ ደግሞ ቀጣዩን ደግሞ ወደ መጨረሻ ላይ እንዲነሳ ከሚል ቅን ሐሳብ ነው እንጂ ከሌላ ነገር አይደለም። ቅንነት በዚህ ነው የሚገለጠው። እሺ እንዳይወራ ቅድሚያ ከሚል ነገር አይደለም። ቀጥል። ስለዚህ እናንሳ ቀደም እንዳልኩት በ ያጼ ቴዎድሮስ ልጅ ልዑል ዓለማየሁ ህይወቱ ያለፈው ህዳር 5 1872 ነው በእንግሊዝ ሀገር ማለት ነው። ገና 19 አመት ታዳጊ ሆኖ ነው ህይወቱ ያለፈው። ያው ከዚህም እንደሚታወቀው ከመቅደላው ጦርነት በኋላ ተይዞ ወደ እንግሊዝ እንዲወሰድ የተደረገ ታዳጊ ነው ልጅ ነበር። ስለዚህ ስለሱ ነው ምናነሳው ማለት ነው። አጤ ቴዎድሮስ በጳውሎስ ኑኞ ከተጻፈው መጽሐፍ ላይ አያት አክሲዮን ማህበር፣ ራይዲ ትራንስፖርት ቴክኖሎጂ፣ ጃፈር መጽሐፍት መደብር፣ ሴሌክት ቢዝነስ እና የቴክኖሎጂ ኮሌጅ የፕሮግራማችን ስፖንሰሮች ናቸው። ስለዚህ እንቀጥላ። እሺ ጳውሎስ ኑኞ በመጽሐፉ ላይ ምን ይላል? ዓለማየሁ ቴዎድሮስ በሚለው አንድ ክፍል ማለት ነው። አጤ ቴዎድሮስ 6 ልጆች ቢኖሯቸውም ከህጋዊ ሚስት የተወለደው ግን ዓለማየሁ ብቻ ነው። ዓለማየሁ ደብረታቦር ከተማ በ1853 ዓመተ ምህረት ሚያዝያ 5 ቀን በተወለደ ጊዜ አጤ ቴዎድሮስ ተደስተው መድፍና ጠመንጃ አስተኩሰዋል። 500 ያህል እስረኞችም ፈተዋል። ያኔ ቴዎድሮስ ከዓለማየሁ ጋር ሲጫወቱ መዋል በጣም ያስደስታቸዋል። ተናደውና ተበሳጭተው በሚመለሱበት ጊዜ እንኳን ዓለማየሁን ታቅፈው ሲስሙ ንዴታቸውንም ሆነ ብስጭታቸው ይጠፋላቸው ነበር ይባላል። ቴዎድሮስ አንድ ቀን ከመኳንንቶቻቸው ጋር ሲጫወቱ በድንገት በጨዋታ መሃል በዓለም ላይ ካለ ነገር ሁሉ ሽታው እጅግ ደስ የሚልና ልብ የሚመስጥ ምንድነው ብለው ጠየቁ። መኳንንቱም ሁሉም የሚያውቀውን የሽቶ ዘርና ሌላም ሁሉ ተናገረ። ቴዎድሮስም ሁሉንም አላወቃቸውም ካሉ በኋላ የህፃን ልጅ ጠረን ነው ብለው መለሱ ይባላል። የቴዎድሮስ ልጅ ውቡ ዓለማየሁ በእንግሊዞች እጅ ገብቶ አውሮፓውያኖቹ በሙሉ ቢያዝኑለትና ቢንከባከቡትም ኃላፊ የሚሆነው ሰው የሚያስፈልገው ሆነ። በዚህ ምክንያት ጀነራል ናፒየር ካፕቴን ስፒዲን ለዓለማየሁ ሞግዚትና ኃላፊ አድርገው ሾሞ። ካፕቴን ስፒዲ የተመረጠበት ዋናው ምክንያት አማርኛ ቋንቋ ደህና አድርጎ መናገር ስለሚችል ነው። ስፒዲ ብቻ ሳይሆን ሁለት ኢትዮጵያውያን ሞግዚቶችና አጫዋቾችም ተመረጡለት። እነሱም አንደኛው በቴዎድሮስ ቤተ መንግስት የታወቁት አለቃ ዝርአት ሲሆኑ ሌላው አቶ ገብረ መድን ይባላሉ። እቴጌ ጥሩ ወርቅ ሊሞቱ አቅራቢያ ካፕቴን ስፒዲን አስጠርተው እጁን ይዘው ልጅ አባት የለውም እኔም እናቱ ልሞት ነው በሚሄድበትም ሀገር ዘመድ ስለሌለው አንተ ዘመድ ሆነው አባት ስለሌለው አንተ አባቱ ነው ይሄን ያልኩህን ሁሉ እንደምታደርግለት በእግዚአብሔር ማልልኝ አሉት። ስፒዲ በኋላ ጊዜ እንደጻፈው ከሞት አፋፍ ላሉት ለዓለማየሁናት የጠየቁኝን ሁሉ ፈጽማለሁ ብዬ ማልኩላቸው ይላል። ዓለማየሁ ከአዲስ አሳዳጊው ከስፒዲ ጋር ፌሬዝ በተባለች መርከብ ሰኔ 4 ቀን 1860 ዓ.ም ተሳፈረ። በመርከቧም ላይ ለስፒዲና ለዓለማየሁ ለብቻቸው አንድ ክፍል ተሰጣቸው። ሁለቱ ኢትዮጵያውያን ሞግዚቶችም አብረውት ሆኑ። አባቱም እናቱም የሞቱበት የትናንቱ የንጉሠ ነገሥት ቴዎድሮስ ልጅ ከሞግዚቱ ከስፒዲ ጋር ፍቅሩን መሰረተ። ስፒዲ በመርከቧ ላይ ለአንዳንድ ስራ ሲታዘዝ ዓለማየሁ ሳይለዩ አብሮት ይሄዳል። ዓለማየሁ ከአንድ ቦታ ብቅ ሲል ከኋላው ስፒዲ አለ ማለት ነው። ካፕቴን ስፒዲ ብቅ ሲል ቀጥሎ የሚመጣው ዓለማየሁ ነው። የሁለቱን መፋቀር ያየው የመርከቧ ላይ ሰራዊት ስፒዲ ምንም አይነት ስራ እንዳይታዘዝ አደረጉ። በመርከቧ ሲጓዙ ሰኔ 8 ቀን ስለደረሰው ሁኔታ ስፒዲ እንዲህ ይላል። የሚጮህ ድምጽ ሰማሁ። አጫጫውና ድምጹ አማርኛ ስለሆነብኝ ዓለማየሁ ይሆናል ብዬ ደነገጥኩ። ዓለማየሁ ከኔ ተለይቶ መርከቧ ሜዳ ላይ ይጫወት ነበር። ወደ ልጁ የሮጥኩ ሲሄድ ከናፒየር የተላከ መልእክተኛ አጋጠመኝና ቶሎና ትባላለህ አለኝ። ስደርስ ዓለማየሁን ናፒየር ታቅፎታል። ዓለማየሁ ይወራጫል። እናት አባቱ የሞቱበት ያን ህፃን ከአዛዣችን ከናፒየር እጅ ስቀበል አለቃ ዝርአት ልጁ የሚጮኸው ቡዳ በልቶት ነው አሉን። ምስኪኑ ዓለማየሁ የዛንለትን ኢትዮጵያውያን ሞግዚቶቹን ጠልቶ እኔን ሲያይ ከኔ አንገት ላይ ጥምጥም አለ ብሏል። ዓለማየሁ ጉዞ አልተስማማውም። በተለይ ኢትዮጵያውያን ሞግዚቶቹን ሲያይ አምሮ ያለቅሳል። ስለዚህ ጉዳይ ስፒዲ እንዲህ ይላል።
ናፒየር ጠራኝና በልጁ ላይ ያለውን ኃላፊነት በሙሉ ባንተ ያዝ። ካበሾቹ ይልቅ ልጁ አንተን ወዷል። አበሾቹን ሳይ የሚያወራጨውና የሚያበሳጨው ነገር ስላለ እነሱ ስዊስ እንደርስ ወደ አገራቸው ይመለሳሉ አለኝ ይላል። መርከቧ ስዊስ ደርስ ለዓለማየሁ የተያዙት ሁለቱ ኢትዮጵያውያን ሞግዚቶች ወደ ኢትዮጵያ እንዲመለሱ ወደ ሞምባሳ በሚሄድ መርከብ አሳፍረው ላኳቸው። ከዚያ በኋላ ስላለው ስለነበረው ሁኔታ ስፒዲ ሲገልጽ እኔንም ቢሆን ዓለማየሁ አስቸገረኝ። ከኔ በስተቀር ከሌላ ሰው ጋር አለምዳለ። ሲተኛ እንኳን ክንዴን ካላንተራስኩትና በብብቴ ውስጥ ሽጉጥ ካላለ እንቅልፍ አይወስደውም። ያበሻ ሞግዚቶቹ ስለአባቱና እናቱ አማሟት የነገሩት የሚያስፈራራ ነገር ከአምሮ አልወጣለ። ተኝቶ ይባንንና ይነቃል። ምን ሆንክ ስለው ፈራው ይለኛል። ሽጉጥ አድርጌ በብብቴ ስር ይዘውና አይዞ ሆኔ ያለው አትፍራ ተኛ ስለው ያን ምስኪን እንቅልፍ መልሶ ያሸልበዋል። እንቅልፍ ድብና አድርጎ እስኪወስደው ድረስም ራሱን ከክንዴ ላይ አናነሳም። ለዓለማየሁ ያለው እኔ ብቻ ነኝ። 3 ወር ሙሉ በእንዲህ ያለ ችግር ከረምን ይላል። ዓለማየሁ እንግሊዝ ሀገር ከደረሰ በኋላ ከእንግሊዝ ንግስት ቪክቶሪያ ጋር ተገናኘ። ንግስቲቱ ለዓለማየሁ ማንኛውም ጥንቃቄ እንዲደረግለት አዘዙ። የፍርሃቱ ነገር ከአምሮ እንዲጠፋ ሐኪሞች ሁሉ ተባብረው እንዲያድኑት ንግስት ቪክቶሪያ አዘዙለት። ዛሬ በእንግሊዝ ቤተ መንግስት በሚገኙ የንግስት ቪክቶሪያ የዕለት አጀንዳ ወይም ማስታወሻ ደብተራቸው ላይ ንግስት ቪክቶሪያ ሲጽፉ ምስኪኑ ልጅ አሁንም ፍርሃቱ አልለቀቀውም። መቅደላ በተያዘ ጊዜ በዚያ የነበረውን እልቂትና የአባቱን ሞት ስላየ ያ ነገር በአእምሮ ይመጣበታል የሚል ቃል ጽፈዋል። ዓለማየሁ ሐምሌ 11 ቀን 1868 እንደ አውሮፓውያን አቆጣጠር እንግሊዝ ሀገር ከደረሰ በኋላ ስፒዲ በአስሊ ውስጥ ፍሬሽ ወተር ከሚገኘው ቤቱ ይዞት ገባ። በዚያም እንግሊዝኛ ያስተምረው ጀመር። ንግስት ቪክቶሪያ የዓለማየሁን ሁኔታ ይቆጣጠሩ ስለነበር ስፒዲ እየወሰደው ብዙ ጊዜ ከንግስቲቱ ጋር ይገናኛል። ልጁን እንዳይጎዳውም በስፒዲ ላይ ልዩ ተቆጣጣሪ አቋቁመውበታል። ሐምሌ 10 ቀን ንግስት ቪክቶሪያ ዓለማየሁን ባነጋገሩበት ጊዜ ንግስቲቱ በዕለት ሁኔታ መመዝገቢያ ደብተራቸው ላይ ስለ ዓለማየሁ እንዲህ ጽፈዋል። ጨዋና ውብ ልጅ ነው። ኬክ መብላት ይወዳል። የሰጠሁትን ኬክ ሁሉ በላ። የምሰጠውንም ኬኮች ደስ እያለው በፈገግታ እየተቀበለኝ በላ። ጁላይ 25 ቀን ደግሞ ንግስቲቱ በዕለት ሁኔታ ደብተራቸው ላይ እንዲህ ብለው ጽፈዋል። ዛሬ ከዓለማየሁ ጋር አብረን ምሳ በላን። ዓለማየሁ ከኔ ዘንድ የሚመጣው የአገሩን የአበሻ ልብስ ለብሶና ከአገሩ የተያዙለትን ጌጣጌጦች አጊጦ ነው። ምሳ በልተን ከጨረስን በኋላ ለዚህ ለተከበረ ትንሽ ልጅ በእጁ ላይ ሰዓት አሰርኩለት፣ በወገቡም ላይ የወርቅ ሰንሰለት አስታጠቅኩት ብለዋል። ዓለማየሁ ከንግስት ቪክቶሪያ ጋር ተወዳጅቷል። በዓለማየሁ ሰበብ ስፒዲም የንግስት ባለሟል ሆኗል። ብዙ ጊዜም ንግስት ቪክቶሪያ ለዚህ እናት ለሌለው ሕፃን እኔ እናቱ ነኝ እያሉ ይናገራሉ። ስለ ትምህርቱ ይጠይቁታል። ስለ ጤንነቱ ያጫውቱታል። ዓለማየሁ በቤተ መንግስቱ ታላቅ የብስኩት ግብዣ እየተደረገለት ከልዑላንና ልዕልታት ልጆች ጋር ሲጫወት ቢውልም አምኖት የሄደውን ስፒዲን ግን አይረሳም። ግብዣ ላይ ስፒዲ ከሌለ አይበላም። መብላት ቀርቶ ከስፒዲ ተለይቶ ከቤተ መንግስት አይገባም። በጨዋታ ቦታ ስፒዲ ቁጭ ካላለ ዓለማየሁ አይጫወትም። ያለ ስፒዲ ምንም ነገር አያደርግም። ስፒዲ ወታደር ነው። የወታደር ድልድሉ ደግሞ ህንድ ውስጥ ነው። በስራው ላይ ባለመገኘቱ ደብዳቤ ጻፈለት ጀመር። ስፒዲ ጥቅምት 10 ቀን ለህንድ ዋና አዛዥ ደብዳቤ ጻፈ። በጻፈውም ደብዳቤ እርግጥ ልጁ ጤነኛ ነው፣ በባህር ዳር እየተዘዋወረ ከባህር የሚነሳውን አየር መቀበልና በባህር ውስጥ መንቦራጨቅ ይወዳል። በስራዬም ላይ ያልተገኘሁት ልጁን ውሃ መዋኘት እያስተማርኩት ነው። ልጁ አሁን እየተላመደ ሄዷል። ማፈርና መሽኮርመሙን ትቷል። በሱ እድሜ ካሉ ልጆች ሁሉ የተለየ ጨዋ ልጅ ነው። በእንግሊዝኛ ችሎታውም ገፍቷል በማለት ሪፖርት አቀረበ። ስፒዲ ለዓለማየሁ ህይወቱን ሰጥቷል። ስፒዲና ዓለማየሁ የሚበሉት አብረው ነው፣ የሚተኙትም አብረው ነው። ዓለማየሁ የስፒዲን ክንድ ካልተንተራሰ እንቅልፍ አይወስደውም። ስፒዲም ከዓለማየሁ መለየት አይፈልግም፣ ግን ስራው ወታደርነት ስለሆነ የወታደር ግዴታውን መፈጸም አለበት። ስፒዲ ሚስት ስለሌለው ዓለማየሁን የሚያሳድገው ብቻውን ነው። እንዲህ አይነቱ ኑሮ ማያዛልቅ በመሆኑ ሚስት ለማግባት ወሰነ። ዓለማየሁን እንደ ልጁ አድርጋ የምታሳድግ ሚስት የት ትገኛለች ይል ጀመር። ልጅ የሌላትና ልጅ የምትወድ ባልቴት ያፈላልግ ጀመር። ወይዘሮ ኮታም ተገኘችና ከእሷ ጋር ተጋባ። ኮታም ከዓለማየሁ ጋር ተላመዱ። እንደምትወደው ዓለማየሁም ወደዳት። ዓለማየሁ ከወይዘሮ ኮታም ጋር ብቻ ሳይሆን ከወይዘሮ ኮታም እናት ጋርም ተዋደደ። ታህሳስ 26 ቀን ንግሥት ቪክቶሪያ በዕለት ማስታወሻ ደብተራቸው ላይ እንዲህ ጽፈዋል። ዛሬ ምሳ ከመብላታችን በፊት ዓለማየሁ መጥቶ ነበር። ደህና ሆኗል። ቁመቱም አድጓል። ካፕቴን ስፒዲ ከአዲሷ ሚስቱ ጋር የሙሽርነት ሽርሽር ስለሄደ ልጁን ይዛ የመጣቸው የካፕቴን ስፒዲ ሚስት እናት ናት ይላል።
ያን ጊዜ ህንድ በእንግሊዝ ቅኝ ግዛት ስር ስለነበረች የህንዱ አገረ ገዥ የስፒድ ያለቃ ሰር ስታንፎርድ ኖርዝኮት የአንድ ውሳኔ ያሳለፉ። በውሳኔያቸውም ላይ ስፒዲ ከዓለማየሁ መለየት የለበትም፣ ቢያንስ ዓለማየሁ ራሱን እስኪችልና በደንብ እስኪላመድ አብሮት መቆየት አለበት። ስፒዲ ዓለማየሁን ቋንቋ ይችላል። ከዚህም ሌላ የዓለማየሁ እናት ሊሞቱ ሲሉ ልጃቸውን ስፒዲን እጅ ለእጅ አጨባብጠው የስፒዲ አደራም ለስፒዲ አደራ መስጠታቸውና መሞታቸውን ዓለማየሁ ያስታውሳል። የአባትና የእናቱ ተከታትሎ መሞት ከልጁ አእምሮ ውስጥ ያልጠፋ ስለሆነና ያለ ስፒዲ የሚያምነውና የሚወደው ሰው ስለሌለ ከዓለማየሁ ጋር እንዲቆይ ወስኛለሁ። ለልጁ ማሳደጊያ መደጎሚያ እንዲሆንም በአመት 300 ፓውንድ፣ ለልጁ ልብስና መጫወቻ መግዣ ደግሞ በአመት 400 ፓውንድ፣ በጠቅላላው በአመት 700 ፓውንድ እንዲሰጠው ወስኛለሁ በማለት አስታወቁ። ይህ የተወሰነው ገንዘብ በዘመኑ ከፍ ያለ ነበር። አሁን ስለ ዓለማየሁ በእንግሊዝ ሀገር ኑሮ አንድ አመት ሆኖ ማለት ነው። 1861 ዓ.ም በእንግሊዝ ሀገር ኦድ ውስጥ ባለው ሱታፖር ለሚባለው ቀበሌ የፖሊስ ኮሚሽነር ሆኖ ስፒዲ ተሾመ። ጁላይ 4 ቀን የ8 ዓመቱን ዓለማየሁንና ሚስቱን ይዞ ወደ ተሾመበት ሀገር ሄደ። ስፒዲ ለሚቀጥሉት 2 ዓመታት ዓለማየሁን እንዲያሳድግ ተፈቅዶለት ነበር። ስፒዲ በየጊዜው የልጁን ሁኔታ ሪፖርት ማቅረብ ስለነበረበት ከሄደ የመጀመሪያ ሪፖርቱ እንዲህ የሚል ነበር። ዓለማየሁ በትምህርቱ ጎብዟል። ከትምህርቱ ሌላ የውጭ ስፖርት ይወዳል። በተለይ ፈረስ ግልቢያ በጣም ይወዳል። የአእምሮ ህመሙ አንዳንዴ ይነሳበታል። ዓለማየሁ ለሚጠይቀኝ ሁሉ ሳልደብቅ እውነተኛውን እነግረዋለሁ ብሏል። የዓለማየሁ የመከራ ዘመን የተጀመረው የሊብራሉ መንግስት ቻንስለር ኦፍ ኤክስቼከር ሰር ሮበርት ሉዊ ስለ ዓለማየሁ ሀሳብ ካቀረቡ በኋላ ነው። ቻንስለሩ ጁን 5 ቀን 1870 በተጻፈ ደብዳቤ ያቀረቡት ሀሳብ እኔ እንደማስበውና ለልጁ የሚጠቅመዋል የምለው በወታደርነት ትምህርቱ እንዲቀጥል ነው። የአውሮፓ መኮንኖች በፈረስ ግልቢያ ከሚሰለጥኑበት ቢገባ ጥሩ ይሆናል የሚል ሀሳብ አቀረቡ። ሀሳቡ ለክፋት አልነበረም፣ ራሱን ችሎ የሚኖር ለማድረግ ነበር። ዓለማየሁ ከስፒዲ ጥገኝነቱ እንዲወጣ ለማድረግ ነበር። ዓለማየሁ ከስፒዲ የሚለይበት ቀን ደረሰ። ስፒዲ ለሁለት ዓመት ብቻ ከዓለማየሁ ጋር እንዲሆን የተወሰነው ቀንም ደረሰ። ኦገስት 1 ወይም ነሐሴ 1 ቀን ከመድረሱ በፊት በየካቲት ወር 1871 ስፒዲ ሪፖርት አቀረበ። በሪፖርቱም በሚመጣው ሚያዝያ ወር የዓለማየሁ ዕድሜ 10 ዓመት ይሆናል። አሁን የዓለማየሁ ቁመት 4 ጫማ ከ6 ኢንች ሆኗል። ጨዋታ ይወዳል። በተለይ ከእንስሳት ጋር መዋልን ያፈቅራል። ዓለማየሁ ደብተሮቹን ከማዝረክረኩ ሌላ በጥሩ ሁኔታ አድጓል። በዚህ ዓለማችን ካሉ ልጆች ጥሩ ልጅ ዓለማየሁ ነው። ልባችንን የሚነካ ልጅ ነው። ስለ እኛ ወላጆች ይጠይቀንና ወላጆች እንደሌሉን ስነግረው እኔም ወላጆች ስለሌሉኝ እኩል ነን ይልና ኩራት ይሰማዋል። የዚህ የህንድ አገር ኑሯችን ለዓለማየሁ አልተመቸውም፣ ምክንያቱም ደህና ትምህርት ስለሌለ ነው የሚል ሪፖርት አሳለፈ ይላሉ። እንግዲህ ከዛ በኋላ ህይወቱ ምን ሆነ? አሟሟት ውስጥ ደግሞ ሁለተኛ ክፍል ላይ ደግሞ እናነሷልና EthiopikaLink.